Hey everybody, today's lesson is about modulus function or absolute function. የዛሬ ትምህርታችን ስለ modulus ወይም ደግሞ absolute function ነው። absolute function ምን ማለት ነው? Then first let's see what does it mean absolute. absolute ምን እንደሆነ መጀመሪያ ማየት አለብን። ለምሳሌ እዚህ ጋር አንድ number line ተሰጥቶናል። Then what's the distance from 0 up to 3? ከ0 እስከ 3 ወይም ደግሞ ከ0 እስከ 3 ያለው ዲስታንስ ምንድነው ብንባል ምን ብለን መመለስ እንችላለን? 3 ነው የምንለው አይደለ? So that's 3. And what's the distance from 0 up to -3? ከ0 እስከ -3 ያለው ዲስታንስ ምንድነው ብለን ብንጠይቅ ድጋሜስ ምን ብለን እንመልሳለን? that's -3 again. -3 ብለን ነው። ለምን? we are asking about distance ነው የተጠየቅን ያለ ነው። ስለዚህ modulus function ማለት ደግሞ ስለ ዲስታንስ ወይም ደግሞ ወይ አብሶሉት ማለት አብሶሉት እንደምናውቀው ግሬድ 9 and 10 እንደተማርነው ዲስታንስ ወይም ደግሞ አንድ ናምበር ከዜሮ ስንት ስቴፕ እንደራቀ ለማወቅ ብቻ ነው እንጂ ስለ ሳይኑ ወይም ደግሞ ወደፊት ነው ወይስ ወደ ኋላ ነው አያገባንም ስለሱ። ስለዚህ ሞጁለስ ወይም አብሶሉት ፋንክሽን ሲባል ስለምንድነው? ስለ ዲስታንሱ ወይም ደግሞ ከዜሮ ስንት ስቴፕ ወይም እርምጃ ሄዷል ለማወቅ ብቻ ነው። ስለዚህ the distance from 0 up to 3 ስንባል 3 እንላለን and again from 0 up to -3 ስንባልም -3 ብለን እንመልሳለን። ስለዚህ ሞጁለስ ፋንክሽን በአጠቃላይ ስለምንድነው የሚያጠናው? ስለ ዲስታንስ ማለት እንችላለን። ወይም ደግሞ አንድ ወደ ኋላ ይሁን ወደ ፊት ሄድ ስለ ሳይኑ አያገባንም። ወይም ደግሞ it's not about science ስለ ሳይኑ ሳይሆን ስለ የተጓዘው እርምጃ ነው የሚያሳየን ማለት ነው። ስለዚህ general definition ለመስጠት ምን ማለት እንችላለን? ኦኬ general definition ለመስጠት ምን ማለት እንችላለን? for example if we have a the absolute of a ይሄ ምን ሊሆን ይችላል? the absolute of a ያልነውን ቁጥር አሁን ለምሳሌ ከ0 እስከ -3 ያለው ዲስታንስ ወይም ደግሞ ስቴፕ ስንት ነው ብንባል 3 ብለን መልሰናል። ስለዚህ ምንም ቁጥር ቢሆንም ምን ሊሆን ይችላል? አብሶሉት ቫልዩ ውስጥ ከገባ ፖዚቲቭ ሆኖ ስለሚወጣ የዚህ ወይም ደግሞ የአብሶሉት ቫልዩ ዋጋ ምን ሊሆን ይችላል? the first one ምን ሊሆን ይችላል? a which is a greater than 0 ሊሆን ይችላል። ወይም ደግሞ 0 የሚሆነው ደግሞ when a equals to 0 ሲሆን 0 ይሆናል። then minus a የሚሆነው ደግሞ a less than 0 ሲሆን ነው። ስለዚህ እነዚህ ቁጥሮች እዚህ አብሶሉት ውስጥ ስናስገባቸው ምን ሆኖ ሊወጡ ይችላሉ? ፖዚቲቭ ማለት ነው። እንዳየነው ከ0 እስከ -3 ያለው ዲስታንስ ስንጠየቅ 3 ብለን እንደመለስ ነው። እነዚህ ቁጥሮች ሲገቡ ደግሞ ምን ሆኖ ነው የሚወጡት? ፖዚቲቭ ወይም ደግሞ the absolute value of a is also a. the absolute of value of 0 ነው። ከ0 ወደ 0 ስንሄድ ምን ማለት እንችላለን? ምንም አልተጓዝንም ማለት ነው። ስለዚህ that's absolute value. okay then there are some properties of absolute value. የአብሶሉት ቫልዩ ፕሮፐርቲ ያለው ማለት ነው። እሺ ከነሱ መካከል ለመግለጽ እንሞክር። አሁን ስለ አብሶሉት ቫልዩ ወይም ደግሞ ስለ ሞጁለስ ቫልዩ ብቻ ነው እየገለጽን ያለ ነው። ምክንያቱም ፋንክሽን ሲጻፍ በሌላ መልክ ስለሆነ ማለት ፋንክሽን ስንሰራ f of x ብለን በኋላ ምን ጀምረው። አሁን ግን ስለ አብሶሉት ቫልዩ previously ወይም ደግሞ ካሁን በፊት የተማርነው እሱን ለማስታወስ ሞክራለሁ። okay the first property I'm going to list is የመጀመሪያው ፕሮፐርቲ ምንድነው? the absolute value of a equals to the absolute of -1 the absolute value of -a. ለምንድነው ይሄ ሆነው? ለምሳሌ እዚህ +1 ቢኖርን +1 then -1 ቢኖርን ሁለቱም እኩል ናቸው። ለምን? አብሶሉት ቫልዩ አንድ ቁጥር ከአብሶሉት ቫልዩ ሲወጣ አንድ ሆኖ ስለሚወጣ ማለት ነው። 1 equals to 1 ይሆናል ማለት ነው። so a and -a አብሶሉት ቫልዩ ውስጥ ስንከታቸው ተመሳሳይ ውጤት አላቸው። ስለዚህ this is the first property. the absolute value of a equals to the negative absolute value of a ይሆናል ማለት ነው። okay and the second one is ሁለተኛው ደግሞ the absolute value of a times b is the same as the absolute value of a to b. አሁን a ሲባዛ በb and the absolute value of a ሲባዛ በabsolute value of b ተመሳሳይ
ውጤት ይሰጠናል ነው የሚለው። ለምሳሌ በኔጌቲቭ እንስራ። -2 ሲባዛ በ-3 is the same as -2 the absolute value of -2 times the absolute value of -3 ሁለቱም እኩል ናቸው። ለምን? -2 ሲባዛ በ-3 ስንት ነው? ፖዚቲቭ 6 ነው አይደለ? ሶ ፖዚቲቭ 6 ደግሞ 6 ሆኖ ነው የሚወጣው። ይሄ ደግሞ ሲወጣ ምን ሆኖ ነው የሚወጣው? 2 -3 3 ሆኖ ነው የሚወጣው። ስለዚህ 6 is the same as 6 እና 6 እኩል ናቸው። ስለዚህ ሁለተኛው ፕሮፐርቲ ደግሞ ይሄ ነው ማለት ነው። Okay, what about the third? The first one is this one and the second one is this one. Okay, another property, ሌላ property ምን ሊሆን ይችላል? The absolute value of A over B is the same as the absolute value of A over B. Okay, it's not like that. እንደዚህ ሳይሆን the absolute value of A over B is the same as the absolute value of A over the absolute value of B. እነዚህ እኩል ናቸው። ለምን ብትሉ but B should be different from 0. B ከ0 መለየት አለበት። ለምን? B 0 ከሆነ undefined ነው የሚሆነው ማለት ነው። ምክንያቱም ዲኖሚኔተር 0 መሆን አይችልም። ስለዚህ አሁን እነዚህ ውጤቶች እኩል ናቸው ነው የሚለው። ለምሳሌ ምን ሊኖረን ይችላል እዚህ ጋር -5 over -2 ከሆነ then again -5 the absolute value of -5 over the absolute value of -2 ምን ሊሆን ይችላል ብንል ይሄን ሲወጣ ምን እንደሚሆን 5 over 2 ሆኖ ነው የሚወጣው። -5 absolute value of -5 ደግሞ 5 ነው over -2 ደግሞ ከአብሶሉት ቫልዩ ሲወጣ 2 ሆኖ ነው። ስለዚህ እኩል ናቸው ማለት ነው። ምንም ልዩነት የለውም። but B should be different from 0. B ግን ከ0 መለየት አለበት። and another property I want to list is ሌላ ፕሮፐርቲ መግለጽ የምፈልገው ደግሞ for any real number A ማለት ነው the absolute value of A is equals to greater than or equal to A. The absolute value of A is greater than or equal to A. ለምን ብትሉ ይሄ A ለምሳሌ -1 ቢሆን እዚህ ውስጥ ብናስገባው ከዚህ በልጦ ነው የሚገኘው። ስለዚህ ማንኛውም ቁጥር በአብሶሉት ቫልዩ ያለው ቁጥር ከA ከሱ እኩል ወይም ደግሞ ከሱ ይበልጣል ነው የሚለው። ለምሳሌ የA ቫልዩ A is equals to -5 ብንል አሁን በአብሶሉት ቫልዩ ስንከቶ -5 ይሆናል። absolute value of -5 greater than or equal to -5 then ይሄ ሲወጣ ምንድን ነው የሚሆነው? 5 ይሆናል አይደል? 5 greater than or equal to -5 5 ደግሞ ከዚህ እንደሚበልጥ እናውቃለን። okay what's the situation where it becomes the same with A ከA ጋር እኩል የሚሆንበት አጋጣሚ ምን ሲሆን ነው? ለምሳሌ let's say A equals to 5 እንበል 5 እንበል so the absolute value of 5 is the same or I mean greater than or equal to 5. ይሄ ማለት 5 ነው። ከ5 ይበልጣል ወይም ደግሞ ከሱ እኩል ነው። ስለዚህ ትክክል ነው። ለምን 5 እና 5 እኩል ናቸው። ይሄ ማለት ሁለት መልስ እንዳለን እኮ ነው የሚያሳየው። ሁለት አማራጭ 5 ሊበልጠው ይችላል ወይም ደግሞ ከሱ ጋር እኩል ሊሆን ይችላል። ስለዚህ የሚያስፈልገን 5 ከሱ ጋር እኩል መሆን ይችላል ማለት። ስለዚህ ሁለት ሲቹዌሽን ወይም ደግሞ ሁለት አጋጣሚዎች ፉልፊል ማድረግ ይችላል ይሄ ነገር ማለት ነው። ስለዚህ the absolute value of A ማንኛውም ቁጥር በአብሶሉት ቫልዩ ኦፍ A ስንከት ወይም ደግሞ በአብሶሉት ቫልዩ ስናስቀምጠው ከA እኩል ይሆናል ወይም ደግሞ ከሱ በልጦ ነው የሚገኘው ነው የሚለው። that's right ደግሞ ትክክል ነው። ለምን ብትሉ እዚህ ጋር 5 ብንከት -5 ሲወጣ ፖዚቲቭ ነው የሚሆነው። ስለዚህ ፖዚቲቭ 5 ደግሞ ከ-5 ይበልጣል። okay then ሌላ ደግሞ A is the same as with A አሁን ይሄ ኦብቪየስ ነው የሚታወቅ ነው። A ሲወጣ A ስለሚሆን ማለት ነው። -A ደግሞ is the same as A እኩል ነው ማለት። ስለዚህ ምን ማለት እንችላለን? A is the same as -A. the absolute value of A and the absolute value of -A are equal. ሁለቱም እኩል ናቸው ማለት ነው። ምክንያቱም ይሄ ሲወጣ ፖዚቲቭ ሆኖ ነው የሚወጣው፣ ይሄም ፖዚቲቭ ነው። ስለዚህ ሁለቱም ተመሳሳይ ቫልዩ ይኖራቸዋል። okay let's see some examples. example next there is the absolute value of x is equals to 7. የx absolute value 7 ከመጣ አሁን
ምን ሊሆን ይችላል? እዚህ ጋር ምን ገብቶ ነው 7 የሰጠን ብንል ምን ሊሆን ይችላል? ፖዚቲቭ 7 ሊሆን ይችላል ወይም ደግሞ ኔጌቲቭ 7 ሊሆን ይችላል። ምክንያቱም absolute value of 7 is 7 and absolute value of -7 is also 7። ስለዚህ -7 ሆኖ ሊሆን ይችላል ገብቶ 7 ሆኖ ወጥቶ ሊሆን ይችላል ወይም ደግሞ እንደ ኔጌቲቭ 7 ማለት ነው። ስለዚህ በሁለቱም አጋጣሚዎች ፉልፊል ማድረግ ይችላል ማለት ነው። ስለዚህ -7 እና -7 መሆን ይችላል ማለት ነው። በኤክስ ቦታ ሊገባ የሚችለው ቁጥር ማለት ነው። ስለዚህ ሁለት መልስ ሊኖረው ይችላል ይሄ ማለት ነው። እንደዚህ ቢሆን if it's like this እንደዚህ ቢሆን ግን መሆን አይችልም። ምክንያቱም the absolute value of any number is positive። the absolute value of እዚህ ጋር ማን ስለነበረ ነው ኔጌቲቭ ሆኖ የሚወጣ? the absolute value of a is or negative a ቢሆንም a ነው። the absolute value of a is also a። ስለዚህ ኔጌቲቭ ሆኖ ሊወጣ አይችልም። ስለዚህ it's not there is no solution for this one። ሶሉሽን የለውም። ምክንያቱም absolute value ውስጥ ሲወጣ አሁን ለምሳሌ እንዳልነው እኮ ነው what's the distance from 0 up to -3 ስንል 3 ብለናል አይደል? ሶ እዚህ ጋር ግን ምን ብሎ ነው የተመለሰው? -3 ብሎ እንደመለሰ ነው የምታስቡት ዲስታንሱ ስትጠይቁ። ስለዚህ ይሄ ሊሆን አይችልም። ኦኬ if it is like that like this እንደዚህ ሲሆንስ if the absolute value of 2x plus 6 equals to 10 እንደዚህ ሲሆንስ ምን ሊሆን ይችላል ሶሉሽኑ? ኦኬ አሁን ይሄ ሁለት ሶሉሽን ሊኖረው ይችላል። እንዴት ነው? ፖዚቲቭ ሆኖ ገብቶ ይሄ ቁጥር ሊሰጠን ይችላል ወይም ደግሞ በኔጌቲቭ ሊሆን ስለሚችል አሁን በሁለቱም ክራይቴሪያ ወይም በሁለቱም በኔጌቲቭ እና በፖዚቲቭ ነው የምንሰራው ማለት ነው። እዚህ ጋር በፖዚቲቭ ሰራዋለሁ ማለት ነው። ስለዚህ ምንድነው ማድረጉ? 2x equals to 2x plus 6 equals to -10 እዚህ ጋር ደግሞ 2x plus 6 equals to positive 10 አድርጌ እሰራለሁ ማለት ነው። ምክንያቱም እዚህ በፖዚቲቭ ነው ወይስ በኔጌቲቭ ነው የሰራ ነው ማወቅ ስለማንችል ሁለት ክራይቴሪያ ሊኖረው ይችላል። ከዛ በኋላ ቼክ እናደርገዋለን። ሰርተን ከጨረስን በኋላ ቫልዩዎቹ ትክክል ናቸው ወይስ አይደሉም ቼክ ማድረግ እንችላለን። ስለዚህ አሁን ይሄን ስንሰራው 2x equals to -10 -6 ይሆናል። ይሄ ወደዚህ ሲሄድ ማለት ነው። ሶ 2x -16 sorry over 2 then x ስንት ይሆናል? -8 ይሆናል። አንዱ ይሄ ነው። then this one ደግሞ 2x equals to 10 -6 2x equals to 4 ይሆናል over 2 then x 2 ይሆናል። አሁን ሁለት ቫልዩ አለን ማለት ነው። ኦኬ let's check if this is the correct or the correct solutions። እነዚህ ሶሉሽኖቹ ትክክል ናቸው ወይስ አይደሉም ቼክ ለማድረግ በውስጥ በኤክስ ቦታ እንከታቸዋለን። ሶ -8 በኤክስ ቦታ ስንከተው ምን ይሆናል? -16 plus 6 is the same as 10 ይለናል። ኦኬ then ይሄ ስንቀንሰው ምን ይሆናል? -10 ነው አይደል? so the absolute value of -10 ደግሞ 10 ነው አይደል? so that's the same as 10 equals to 10 ይሆናል። ስለዚህ ይሄ ትክክል ነው። and what about the second one? ሁለተኛውስ? ሁለት ሲሆንስ 2 times 2 plus 6 equals to 10 ይላል። so 4 ሲደመር 6 equals to 10 ይሆናል አይደል? 10 equals to 10 the absolute value of 10 ስለሆነ ትክክል ነው። ስለዚህ ሁለት ሶሉሽን ሊኖረው ይችላል በኔጌቲቭ እና በፖዚቲቭ but never this one should not be ኔጌቲቭ መሆን የለበትም ይሄ። ምክንያቱም እንዳልኩት ከአብሶሉት ቫልዩ የሆነ ቁጥር ሲወጣም ኔጌቲቭ መሆን አይችልም ፖዚቲቭ ሆኖ ነው የሚወጣ። ምክንያቱም አብሶሉት ቫልዩ ስለ ዲስታንስ ስለሚያወራ ማለት ነው። ኤክሰርሳይዝ 1.14 ኤክሰርሳይዝ 1.14 ምንድነው የሚለው? find the absolute value of each of the following numbers። የነዚህ ናምበሮቹን አብሶሉት ቫልዩ ቁጥራቸውን ፈልጉ ይላል። ሶ የመጀመሪያው አብሶሉት ቫልዩ ማለት እንደዚህ አይነት ምልክት ነው አይደለ? ሶ ከዚህ ሲወጣ ፕላስ ነው እንዳልነው ማለት ነው። ምክንያቱም the absolute value of -a ሆኖ ስለሚወጣ this is 2/5 ይሆናል ማለት ነው ይሄ። ኦኬ what about the second one? ይሄም ተመሳሳይ the absolute value of 1/7 is 1/7። ይሄ ታዲያ the absolute value of -5/4 ምንድነው? አንድ ቁጥር ኔጌቲቭ ይሁን ፖዚቲቭ ይሁን አብሶሉት ቫልዩ ውስጥ ካለ ሲወጣ ፖዚቲቭ ሆኖ ነው የሚወጣው። ስለዚህ 5/4 ይሆናል። ኦኬ compare the absolute value of each of the following pairs of the numbers። ኦኬ then -4.5
3.75 ኦኬ የነዚህ ኮምፔር እናደርጋቸዋለን አብሶሉት ቫልዩአቸው ይሄ አብሶሉት ቫልዩ ሲሆን ሲወጣ ምን እንደሚሆን 4.5 ይሆናል ምክንያቱም አንድ ኔጌቲቭ ሲሆንም በአብሶሉት ቫልዩ ሲወጣ ፖዚቲቭ ነው የሚሆነው ይረጋግጡት ነው ነገር and 3.75 ደግሞ ሲወጣ ተመሳሳይ ነው ስለዚህ ምንድነው የታዘብነው እዚህ ጋር በአብሶሉት ቫልዩ ኔጌቲቭ ቢሆንም ኔጌቲቭ ግሬተር ዛን ሆኖ እንደሚወጣ ማለት ነው እዚህ ስናየው ምን ሆነ ይሄ ነው የሚበልጠው አይደለ this is greater but here after the absolute value ከአብሶሉት ቫልዩ በኋላ ግን ይሄ እንደበለጠ ነው የሚያሳየው ስለዚህ the sign is nothing it doesn't matter ሳይኑ አያስፈልገንም it's not game changer ወይም ደግሞ ሊቀይርልን አይችልም ምንም ነገር ሊያደርግ አይችልም ማለት ነው ስለዚህ that's it absolute value ውስጥ እስከሆነ ድረስ ማለት ነው ምክንያቱም absolute value ስንሰራ -4.5 times -1 ነው የምናደርገው በማይነስ ነው የምናባዛው ስለዚህ በማይነስ እናባዛው ፖዚቲቭ ሆኖ ነው የሚወጣው ማለት ነው ለዛ ነው ከአብሶሉት ቫልዩ የሆነ ቁጥር ፖዚቲቭ ሆኖ የሚወጣው ይሄስ ታዲያ 2/9 ምን ሆኖ ነው የሚወጣው 2/9 ተመሳሳይ ይሄስ ኔጌቲቭ የነበረ ፖዚቲቭ ሆኖ ይወጣል 5/12 ይሆናል ማለት ነው ስለዚህ ያው እነዚህ አካፍለን ኮምፔር ማድረግ ነው okay let's go to number 3 solve each of the following equations እነዚህ እስቲ ሶልቭ እናርጋቸው አሁን the absolute value of x equals to 5 ይላል አሁን 5 ሊሰጠን የሚችል በአብሶሉት ቫልዩ በሁለት ክራይቴሪያ ነው ወይም በሁለት ኮንዲሽን ነው into conditions we said that ምንድነው ያልነው a the absolute value of a ምን ሊሆን ይችላል ብለን ነበር a greater than 0 ሊሆን ይችላል and yeah it's positive ሲሆን ማለት ነው a less than 0 ሲሆንስ ኔጌቲቭ a ይሆናል ኔጌቲቭ a ነው ማለት ነው a equals to 0 ከሆነ ደግሞ 0 ነው አሁን እዚህ ጋር ሁለት ኮንዲሽን ሊኖሩ ይችላል ወይም ሁለት እሱን ፉልፊል የሚያደርጉ ነገሮች ሊኖሩ ይችላሉ ምክንያቱም a greater than 0 ሲሆን a ሆኖ ይወጣል a less than 0 ሲሆንም a ሆኖ ነው የሚወጣው ምክንያቱም አብሶሉት ውስጥ ስናስገባው በማይነስ አለ አይደል ማይነስ ከዛ ድጋሜ በማይነስ a ነው የምናባዛው ስለዚህ ፖዚቲቭ ይሆናል ስለዚህ እዚህ ጋር x -5 ሊሆን ይችላል or 5 ሆኖ ወይም ደግሞ 5 ሊሆን ይችላል ማለት ነው ስለዚህ -5 ነው የሚሰጠን አብሶሉት ውስጥ ሲገባ and 5ም እንደዛው 5 ሆኖ ነው የሚወጣው ኦኬ ቢስ x -1 ይላል the absolute value of x -1 equals to 0 then አሁን a ፖዚቲቭ ነምበር ነው አይደል ሲወጣ x -1 equals 0 ይሆናል ስለዚህ ወደዚህ እንወስዳለን and x equals to 1 ይሆናል ማለት ነው አንድ ሶሉሽን ነው የሚኖረው what about this one c ምንድነው የሚሆነው c ደግሞ 3x plus 6 equals to 9 the absolute value of 3x plus 6 equals 9 then አሁን እዚህ ጋር በx value ፖዚቲቭ ሊኖር ይችላል and ኔጌቲቭ ሊኖር ይችላል ስለዚህ በሁለት ክራይቴሪያ ነው የምንሰራው ስለዚህ 3x plus 6 equals to 9 ማለት እንችላለን and 3x plus 6 equals to -9 then 3x 9 minus 6 3x ይሄ ስንቀንሶ 3 ይሆናል over 3 then x is equals to 1 ይሆናል አንድ ሶሉሽናችን ይሄ ነው and the second one is 3x minus 9 minus 6 ይሆናል then 3x equals to -15 ይሆናል over 3 ስናካፍለው -5 ይሆናል እነዚህ ሁለቱም ሶሉሽን ሊሆኑ ይችላል እናስገባቸውም ይሄ ውጤት ይሰጡናል ማለት ነው ለምሳሌ አንድ ስናስገባ 3 times 1 3 ነው ሲደመር 6 9 ከአብሶሉት ቫልዩ ሲወጣ ደግሞ 9 ነው ኦኬ 5 ሲሆንስ -5 እዚህ ጋር ስናስገባ -15 ይሆናል -15 ሲደመር 6 ደግሞ -9 ነው -9 ከአብሶሉት ቫልዩ ሲወጣ 9 ነው ስለዚህ ሁለት ኮንዲሽን አለው ወይም ደግሞ ሁለት ሶሉሽን አለው ኦኬ the last one d ደግሞ the absolute value of x plus 2 equals to -2 ይላል then this is undefined ለምን ብትሉ ማንም ቁጥር ከአብሶሉት ቫልዩ ኔጌቲቭ ሆኖ መውጣት አይችልም ስለዚህ we don't have solution for this one ለዚህ የሚሆን ሶሉሽን የለንም ማለት ነው የምንችለው ምክንያቱም እዚህ ጋር ምን ብለን ነበር -m ሲወጣ ፖዚቲቭ ሆኖ ነው የሚወጣው ፖዚቲቭ a ሲሆንም ፖዚቲቭ ሆኖ ነው የሚወጣው 0 ሲሆን 0 ሆኖ ነው የሚወጣው ስለዚህ ከየት መጣ ይሄ -2
x plus 2 equals to minus 2. It's not possible. አይቻልም ማለት ነው። ለመስራት ብሞክርም እሺ x plus 2 equals to minus 2 ነው አይደለ? ሶ እዚህ ጋር x ይሆናል minus 2 እዚህ ጋር ወደዚህ ስንወስደው minus 2 ይሆናል። then x is minus 4 ይሆናል። እሺ minus 4 በዚህ ውስጥ እንክተተው ይመጣል ወይ? minus 4 እዚህ ጋር አስገባለሁ ማለት ነው በx ቦታ minus 4 ሲደመር 2 ምንድነው የሚሆነው? minus 2 ነው። minus 2 ከአብሶሉት ቫልዩ ሲወጣ 2 ሆኖ ነው የሚወጣው እንጂ minus 2 ሆኖ አይወጣም። ስለዚህ it's not possible, undefined ነው የምንለው። this doesn't have a solution, no solution ብለን እንጽፋለን። ኦኬ ራይት ናው አሁን ደግሞ ስለ ሞጁለስ ፋንክሽን እናውራ። ሞጁለስ ፋንክሽን ምን እንደሆነ አሁን ስለ ሞጁለስ ወይም ደግሞ አብሶሉት ቫልዩ አይተናል አይደለ? ምንድነው እንደዚህ ሲሆን ወይም ደግሞ a the absolute value of a ማለት a እንደሆነ the absolute value of minus a እንደሆነ the absolute value of 0 and 0 እንደሆነ አይተናል አይደለ? so let's talk about modulus function አሁን ስናወራ ስለሱ modulus function ስንል ምንድነው? አንድ ኢንፑት ስናስገባ አውትፑት የሚሰጠን ነው። ስለዚህ f of x equals to the absolute value or the modulus of x ይሄ ነው modulus function ሲባል ደግሞ so አሁን f of x equals to the absolute value of x or modulus of x ከተባለ find ብንባል f -1 ሲሆን f 0 ሲሆን and f 1 ሲሆን ቫልዩን አግኙ እንባላለን። ስለዚህ እዚህ ጋር ስንከተው ይሄ ፖዚቲቭ ሆኖ ነው የሚወጣው አንድ ይሆናል። ይሄም 0 ነው and 1ም 1 ነው። ስለዚህ ይሄ ቫልዩ ይሰጠናል። ስለዚህ ተመሳሳይ ነው ሞጁለስ ፋንክሽን ስንልም ዳስ ኢት ፋንክሽን ሲሆን ኢንፑት ይኖረናል ብቻ ነው እንጂ ሌላ ነገር አይደለም። ስለዚህ አሁን የዚህ ወይም ደግሞ የሞጁለስ ፋንክሽን ግራፉ ዶሜንም ሊሆን ይችላል ግራፉስ ሬንጅ ስለነሱ እናያለን። the graphs of modulus function, their domain and their range. So let's do it. Modulus function. Okay, draw the graph of the function f of x equals to x. f of x equals to x ሲሆን የዚህን ፋንክሽን ግራፍ ሳሉ ይለናል። so ቴብል ማዘጋጀት አለብን መጀመሪያ ፕሮፐርቲን ለማወቅ ማለት ነው እንጂ የዚህ ግራፍ በጣም ቀላል ነው። ስታስቡት ራሱ f of x equals to x ስንል ምን ሊሆን ይችላል? ከዚህ የሚወጣው ቁጥር ማንኛውም ቁጥር ብናስገባ ፖዚቲቭ ሆኖ እንደሚወጣ እንገነዘባለን። ስለዚህ አሁን ግራፋችን ምን ሊሆን እንደሚችል ማሰብ እንችላለን ከዚህ አይተን ማለት ለምን ስለ አብሶሉት ቫልዩ ወይም ደግሞ ስለ ሞጁለስ ፋንክሽን ምን እንደሆነ ስለምናውቅ ስለዚህ just that's going to be እንደዛ አይነት ግራፍ ይሰጠናል። so let's see it by graph መጀመሪያ በቴብል ነው መጀመሪያ then we are going to imagine it in our mind ከዛ በኋላ በጭንቅላታችን መስራት እንጀምራለን። so f of x equals to x ሲሆን -4 ሲሆን -4 በአብሶሉት ውስጥ ስናስገባው ምን ሆኖ ነው የሚወጣው? 4 ነው አይደለ? then -3 ሲሆን ደግሞ 3 ነው -2 ሲሆን 2 ነው -1 1 ነው 0 0 ነው 1 1 ነው 2 2 ነው 3 3 ነው 4 4 ነው። ለምን ብትሉ እዚህ ጋር ማንኛውም ቁጥር ቢገባ ፖዚቲቭ ሆኖ ይወጣል ብቻ that's the formula ያ ነው ፎርሙላ። okay now let's put them on the graph line ግራፉ ላይ እናስቀምጣቸው። -1 -2 -3 -4 1 2 3 and 4 1 2 3 and 4 then -4 ሲሆን 4 ይሆናል that's here okay -3 ሲሆን 3 ይሆናል -2 ሲሆን 2 ይሆናል -1 ሲሆን 1 0 ሲሆን 0 sorry for the I'm just making some mistakes የተሳሳትኩ ነው የሆነ ነገር እዚህ ጋር ስለዚህ በስትክክል እስቲ ለመሳል ሞክራለሁ። -4 ሲሆን ማስመሪያ ያስፈልገኛል። -4 ሲሆን 4 ይሆናል አይደለ? so እዚህ ጋር አንድ ፖይንት then -3 -2 -1 and that's 1 ይሆናል 0 ሲሆን 0 ነው። ስለዚህ the first one is like this እንደዚህ አይነት ላይን ይፈጠራል በመጀመሪያው then
the second one አንድ ሲሆን አንድ ነው፣ ሁለት ሲሆን ሁለት ነው፣ ሶስት ሲሆን ሶስት በጣም ቀላል ነው፣ አራት ሲሆን አራት ነው። so this is a line ይሄ ላይን ይፈጠራል አሁን ድጋሚ ነው። ስለዚህ የአብሶሉት ቫልዩ ወይም ደግሞ የሞጁለስ ፋንክሽን f of x equals to x እንደዚህ አይነት ግራፍ የሚሰጠን ከሆነ ወይም ካወቅነው ይሄ እንደዚህ አይነት ግራፍ እንደሚሰጠን ካወቅን በኋላ የሌላ ግራፍ መሳል እንችላለን ማለት ነው። ኦኬ አሁን ዶሜኑ ምንድነው ታዲያ? f of x equals to the absolute value of x ምን አይነት ዶሜን ሊኖረው ይችላል ብንል as you see ወደዚህ ይቀጥላል፣ ወደዚህም ይቀጥላል። x axis በሁለቱም አቅጣጫ ይሄዳል። so that's going to be real number ይሆናል። what about the range? range ምንድነው የሚሆነው? ሬንጁ እንደምታዩት ከፖዚቲቭ ወይም ደግሞ ከዜሮ በላይ ያለው ቁጥሮች ናቸው። ስለዚህ that's going to be y greater than or equal to 0 ይሆናል ማለት ነው። አሁን ዶሜን እና ሬንጅ ይሄ ነው። ብንገለብጠውስ? አሁን እዚህ ጋር ማስተዋል ያለባችሁ f of x equals to the x ሲሆን absolute value of x ሲሆን ወደ ላይ ነው አይደለ? minus absolute value of x ሲሆን ችግር የለውም። ውስጡ ከሆነ f of x equals to minus x እንደዚህ ቢሆን ምንድነው ተመሳሳይ ነው፣ ምክንያቱም ሲወጣ ተመሳሳይ ቫልዩ ስለሚሰጥ። but outside of the absolute value ሲሆን ግን ይገለበጣል። like this graph እንሰራለን ማለት ነው። that's it እንደዚህ አይነት ግራፍ ይፈጠራል ማለት ነው። so that's the difference but inside the absolute value ከሆነ ግን ልዩነት የለውም፣ ምክንያቱም ሲወጣ ፖዚቲቭ ስለሚሆን ማለት ነው። f of x እንዳየነው አሁን ምንድነው የf of x እንደዚህ አይነት ግራፍ ነው ያለው ብለናል which is v shape ይባላል ማለት ነው። ስለዚህ f of x የአብሶሉት ቫልዩ ይሄ ነው ማለት ነው የሞጁለስ ፋንክሽን። then what about this one ማይነስ ስትሆን ማለት ነው እንደነገርኳችሁ አሁን እቺ ደግሞ ማይነስ ስትሆን ይገለበጣል ማለት ነው። ስለዚህ እንደዚህ አይነት ግራፍ እንስላለን። ኦኬ that's the difference። እንደዚህ ሲሆን x minus the absolute value of x minus 1 ሲሆን ምንድነው የሚሆነው? እዚህ ጋር ስታዩት አሁን በቴብልና ስናየው ልዩነት ሊፈጥር ይችላል። ለዛ ነው ቴብሉን ያዘጋጀው። ስለዚህ በቴብል ለመስራት ሞክር። ከዛ በኋላ እንደዚህ አይነት ጥያቄ ሲመጣ በቀላሉ መስራት እንችላለን። ሶ -2 ስናስገባ በአብሶሉት ቫልዩ ምን ይሆናል? -2 then -3 ይሆናል። ሲወጣ 3 ይሆናል። -1 ሲደመር -1 -2 ነው፣ ሲወጣ 2 ይሆናል። ያው አብሶሉት ቫልዩ ውስጥ ኔጌቲቭ ነው የሚሆነው፣ ግን ሲወጣ ነው የሚቀየረው። 0 ሲሆን 0 ሲቀንስ -1 -1 ነው፣ ሲወጣ 1 ይሆናል። 1 ሲሆን 1 ሲቀንስ 1 0 ነው፣ 0 ሲወጣ 0 ነው። 2 ሲሆን 2 ሲቀንስ 1 1 ነው። ኦኬ ሌትስ ፑት them on the graph line። አሁን እዚህ ጋር የረሳሁት ምንድነው የዚህ ዶሜኑ and range ምን ሊሆን ይችላል? ዶሜኑ እንደምታዩት ወደዚህ ይሄዳል፣ ወደዚህ ይሄዳል። ስለዚህ dom of f is ምንድነው? real number ነው። what about range? range of f is ሬንጁ ደግሞ ከ0 በታች ቅድም ምንድን ነበር? ከ0 በላይ። አሁን ደግሞ ከ0 y less than or equal to 0 ይሆናል ማለት ነው። ኦኬ then let's keep on f of x equals to the absolute value of x minus 1 -2 ሲሆን ምን ይላል? -2 ሲሆን 3 እንደሚሆን እዚህ ጋር ይናገራል። then -1 ሲሆን 2 ይሆናል። ኦኬ then 0 ሲሆን 1 ነው፣ 1 ሲሆን 0 ነው፣ 2 ሲሆን 1 ነው። ምንድነው የሚታየው? 3 ሲሆንስ ምንድነው የሚሆነው? እዚህ ጋር ልጨምረው። 3 ሲሆን ደግሞ 3 ሲቀንስ 1 2 ነው፣ 2 ሲወጣ 2 ነው። ስለዚህ 3 ሲሆን ደግሞ 2 ይሆናል። ስለዚህ this is a graph ግራፉ ይሄ ነው። ምን አይነት ግራፍ ይሳላል? like this okay this is a ግራፉ ይሄ ነው ማለት ነው። የማን x absolute value of x -1 ሲሆን እዩት። አሁን -1 ሲሆን ወደዚህ ይሄዳል። +1 ሲሆንስ ምን ሊፈጠር ይችላል ብላችሁ ማሰብ አለባችሁ። x +1 ሲሆን ደግሞ እዚህ ጋር የነበረ እዚህ ይመጣል። ስለዚህ እንደዚህ ብሎ እንደዚህ አይነት ግራፍ ይፈጠራል when x equals to f of x equals to absolute value of x +1 ሲሆን x +1 ሲሆን ወደ ግራ ይሄዳል። -1 ሲሆን ደግሞ ወደ ፖዚቲቭ ይሄዳል which is ተቃራኒ ማለት ነው። that's the difference. okay then let's keep on f of x equals to 2x ሲሆን ደግሞ the absolute value of 2x ሲሆን ደግሞ አሁን እዚህ ጋርም ተመሳሳይ ነው። ይሄ ምን ብለናል? f of x the absolute value of f of x ምንድነው? እዚህ ጋር እንዳያችሁት
ወደ ላይ ነው አይደል? V shape. What about 2x ሲሆን the absolute value of 2x ሲሆን ደግሞ እዚህ ጋር እንደዚህ ይሆናል ማለት ነው። just narrower ይሆናል ማለት ነው። እየጠበበ ይመጣል ማለት ነው። that's the difference. 3 ስትባሉ ደግሞ ያጠበባችሁ፣ 4 ስትባሉ እየጠበበ ይጣበቃል ማለት ነው። Okay, now let's do exercise. Okay, አሁን ደግሞ exercise 1.215 ነው የምንሰራው። ዶሜናቸው ያስፈልገናል range and sketch their graph. The first equation is f of x equals to the absolute value of x plus 1 ይላል። Then how we can do this one? እንዴት ነው የምንሰራው? f of x equals to the absolute value of x plus 1 ሲሆን ምን አይነት ግራፍ ነው የሚሰጠን? ስለዚህ ቅድም እንዳየነው x minus 1 the absolute value of x minus 1 ሲሆን እዚህ ጋር እንመጣለን ማለት ነው። እንደዚህ ሲሆን ደግሞ እንደዚህ አይነት እንሰራለን። so let me show you in table ልስራ። ለዚህ table ልስራ። okay then -2 ሲሆን -1 0 1 2 ምን ይሆናል? -2 ሲሆን እዚህ ጋር -2 ሳስገባ ሲደመር 1 -1 ይሆናል፣ ሲወጣም +1 ይሆናል። then -1 ሲሆን ደግሞ 0 ነው፣ 0 ሲሆን 1 ነው፣ 1 ይወጣል። 1 ሲሆን 2 ይሆናል፣ ሲደመር 2 ሲሆን 3 ይሆናል። okay then let me draw its graph. ግራፉን ለመሳል ደግሞ okay right now -2 ሲሆን -1 -2 ሲሆን 1 ይሆናል። እዚህ ጋር -1 ሲሆን 0 ነው፣ 0 ሲሆን 1 ነው፣ 1 ሲሆን 2 ነው፣ 2 ሲሆን 3 ነው። ስለዚህ አያችሁት ግራፉ እንዴት እንደሚሆን like this እንዳልኳችሁ። okay this is the graph. ይሄ ነው ግራፉ የዚህ f of x equals to x plus 1. then what about the absolute value of x minus 1 ሲሆን ምንድን ነው የሚሆነው? x y ወይም ደግሞ g of x ማለት ነው። so -2 ሲሆን -1 0 1 2 the absolute value of -2 2 ነው አይደለ? ሲቀነስ 1 1 ነው፣ -1 1 ነው፣ ሲቀነስ 1 0 0 0 ነው፣ -1 ይሆናል። እዚህ ጋር 1 ስናስቀምጥ ደግሞ 1 ነው፣ ሲቀነስ -1 0 ይሆናል። 2 ሲቀነስ 1 1 ነው። ኦኬ አሁን የዚህ ዶሜን አልሰራው ማለት ዶሜኑ የዚህ ምን ሊሆን ይችላል? ዶሜኑ እንደምታይ ወደዚህ ይላል፣ ወደዚህ ኦል ሪል ነምበር ነው ዶሜን። what about range? ሬንጅ ደግሞ ከ0 በላይ 0 እና ከ0 በላይ። እዚህ ጋር ስንመጣ ደግሞ 1 2 -1 -2 -1 -2 1 2 then -2 ሲሆን 1 ይሆናል፣ -1 ሲሆን 0 ይሆናል። okay then 0 ሲሆን -1 0 ሲሆን -1 1 ሲሆን 0 ነው፣ 2 ሲሆን 1 ነው። ስለዚህ ግራፉ እንደዚህ አይነት ግራፍ ይፈጠራል። like this kind of graph is formed. ይሄ ደግሞ ምንድነው? the absolute value of x -1 ሲሆን ወደ ታች አንድ ስቴፕ እንወርዳለን። -2 ሲሆን ደግሞ 2 ስቴፕ እዚህ ጋር ይመጣል ማለት ነው። -3 ሲሆን እየቀነሰ ይላል። ፕላስ ሲሆን ደግሞ ወደ ላይ እንደሚወጣ ማሰብ አለብን ማለት ነው። so ዶሜን ምን ይሆናል? ዶሜኑ ሪል ነምበር ነው and ሬንጁ ደግሞ ከ-1 በላይ ማለት ነው። ስለዚህ ሬንጅ y greater than or equal to -1 እና ከዛ በላይ ያሉ ሬንጁ ናቸው ማለት ነው። h of x ደግሞ 2 minus the absolute value of x ይላል። so to draw a table -2 ሲሆን ምን ይሆናል? -2 ሲሆን እዚህ ጋር -2 ስናስቀምጥ ፖዚቲቭ ሆኖ ይወጣል። -2 ሲደመር 2 ደግሞ 0 ነው፣ ወይም ደግሞ 2
ሲቀነስ 2 0 ነው። ማይነስ 1 ሲሆን ደግሞ ፖዚቲቭ 1 ይሆናል። 2 ሲቀነስ ኔጌቲቭ እዚህ ጋር ስላለች 1 ይሆናል። then 0 ሲሆን 2 ይሆናል። 1 ሲሆን እዚህ ጋር 1 ሆኖ ይወጣል። ሲቀነስ 2 2 ሲቀነስ 1 ይሆናል። then 2 ሲሆን ደግሞ ሲወጣ 2 ነው አይደለ? ሶ 2 ሲቀነስ 2 0 ነው። the ግራፉ ደግሞ (1 2 -1 -2 1 2 -1 -2 ኦኬ -2 ሲሆን 0 ይሆናል። -1 ሲሆን 1 ነው። 0 ሲሆን 2 ነው። and 1 ሲሆን 1 ነው። 2 ሲሆን 0 ነው። ስለዚህ this is the ግራፉ ይሄ ነው። ይሄ ነው ግራፉ which is ዶሜን ምንድነው? አሁን እዚህ ዶሜን is all real number ነው ዶሜን። አሁንም ሬንጅ ደግሞ ከሁለት በታች ከዚህ በታች ያለው ስለዚህ y ለዛ ነው equal to 2 ይሆናል ማለት ነው። ኦኬ what about this one 5x h of x 5x ይላል። አሁን ቅድም እንዳየነው ምንድነው the absolute value of this one f of x equals to absolute or the modulus value of x የዚህ ግራፍ ምንድነው ያለው? የዚህ ግራፍ ምን ብለን ነበር? v ግራፍ ነው አይደል ያለው? v ከሆነ አሁን ደግሞ 5 ሲሆን እዚህ ጋር 5 ሲጨመርስ ምንድነው? እንደዚህ አይነት ይሆናል ማለት ነው። ናሮር ይሆናል ብለናል። ስለዚህ እዚህ ጋርም ተመሳሳይ ማለት ነው። we don't need any table ምናምን አያስፈልገንም። just እንደዚህ አይነት ግራፍ እንደሚፈጠር እናውቃለን ማለት ነው። ስለዚህ just we can draw it እንደዛ አድርገን draw ምክንያቱም f of x equals to the absolute value of x እንደዚህ አይነት ግራፍ እንደሆነ ስለምናውቅ ይሄ ደግሞ 5 ሲሆን ደግሞ ናሮ ሆኖ እየጠበበ ስለሚሄድ እንደዚህ አይነት ግራፍ እንስላለን ማለት ነው። ዶሜኑ ተመሳሳይ ነው ከf of x equals to the absolute value of x which is real number። ሬንጁ ደግሞ ከ0 በላይ ያለው ስለዚህ y greater than or equal to 0። so thank you for watching me. this is all about our today's discussion ማለት እችላለሁ። የዛሬ ተማርኩት ይሄ ነው። አመሰግናለሁ።